ኢትዮፒካሊንክ እሺ ምንቴ መዝናኛምስ ጉዳይህን መጀመር ትችላለህ? ስለ ዘመቻዎች ነው ምናነሳውና ባዛ ሰመንገሪ አገተ ተረጉሙ ማለት ነው። የመጀመሪያው የፔፕሲ ነው። ይሄ በጣም በቅርብ ጊዜ ውስጥ የሆነ ነው 2017 በፈረንጆች 2023 ዓመት አካባቢ ማለት ነው። እና አንድ ሊቭ ፎር ናው ያው ለጊዜው እንኖረው የሚላ የሐሳብን ይዘው የመጣ ማስተዋቂያ ነበርና የማስተዋቂያ ቪዲዮ ላይ አንዲት ሞዴል ሃንድል ጀርም የምትባል ሞዴል በጣም ረብሻ ቦታ ላይ ተሄደና ሄዳ የፔፕሲ ነው እንዲረጋጉ ለፖሊሶች ፔፕሲ ጻለሽ ማለት ነው። እና በጣም ጥል ነው ነገሩ ቪዲዮ ላይ እንደሚታየው ማለት ነው። ረብሻ ነው በፖሊስና በሰዎቹ መካከል ማለት ነውና በወቅቱ ደግሞ ይሄ ብላክ ላይፍስ ማተር የሚለው የጥቁሮች ነፍስም ዋጋ አለው የሚለው ይሄም በጣም ትልቅ የተቃጠለበት ጊዜ ነበረ። በቃ ፖሊሶችም ጥቁሮችንም ይገሉበት እንደዚህ ማለት ነውና በጣም ሴንሲቲቭ ኢሹ የሚባል አይነት ነገር የለም። በጣም በቃ ከባድ ከሚባሉት መካከል ነበርና ወዲያው ወጣ ማስተዋቀው አንድ ቀን አልቆየም። በ22 ሰዓት ነው 21 ሰዓት አካባቢ ነው እንዲወርድ የተደረገው ማለት ነው። ሶሻል ሚዲያ ላይ ወዲያው ስድብ ነው የደረሰባቸው ምን አይነት ማላገጥ ነው እንደዚህ በሰው ችግሮች በፔፕሲ አይፈቱ ማለት በቃ መፍትሄው እሱ አይደለም ይችላል ሌሎች ነገሮችን ነው መንግስት ላይ ፖሊሶቹ ላይ መስራት ነው እንጂ ፔፕሲ ስለቀረብሽክላቸው ወይስ ተሰጣቸው የሚፈታ ነገር አይኖርም በሚል ካምፔን ተከፈተባቸው እዛው ላይ ማለት ነው። ሶሻል ሚዲያው ላይ ሃሽታጎችን በመጠቀም ማለት ነው። በጣም የሚያስደነግጥ ነበር ያው ለመልካም ተብሎ የተሰራ ፕላን ነበር ማለት ነው። ከወጣቱ ጋር ለመገናኘት ዓለም አቀፍ ሰላም እንደዚህ ብለው ነበር እነሱ መግለጫ የሰጡት። ወዲያው ወረደ በጣም አክሳሪም ነበር። በፕሮዳክሽን ደረጃ ወደ 5 ሚሊዮን ነበር የወጣበት ከሞዴሏ ከፍያ ከሁሉም ጋር ማለት ነው። በሌሎች ደግሞ ስፖንሰር ደግሞ ሲሆኑ ለተለያዩ ሚዲያዎች ይከፍሉ የለ ይሄ ሚዲያ ባዮት የሚባለው ማለት ነው። እሱ ደግሞ እስከ 100 ሚሊዮን ዶላር ነበር ቅድሚያ ተከፋፍለው ከፍለው የተፈራረሙት ማለት ነው። በጣም ትልቅ ማስተዋቀያ ስለነበርና ሳይታሰብ እንግዲህ 100 ሚሊዮን የሚያክል ገንዘብ ያስቀረ በአንድ ቀን ሙሉ ቀን ሳይዘልቅ የወረደ ማስተዋቂያ ነበር ማለት ነውና እነሱ ካሰቡበት ተቃራኒ ሆነ ማለት ነው። እሺ ሌላው አብዛኛው ሰው ላይቀው ይችላል ቢንግ የሚባላል አይደል? ያው ማይክሮሶፍት አው ሰርች ኢንጂን ማለት ነውና አብዛኞቻችን ያው ጉግል ስለምንጠቀም ብዙ ሰው አያውቀውም። እና ለመጥፋቱ ምክንያት እንደው የሆነውን ነገር ነው ይሄ ደግሞ ሰራ የሚባለው ማለት ነው። የዛሬ 9 አመት በፈረንጆች 2011 ላይ ነው በቃ ጠፋ እንዴ አላልን? አይ ወደ መጥፋቱ ምክንያት የሄደበትን የሰራበት አዎ በጣም የቀነሰበት ምክንያት ማለት ነውና 2011 ላይ ጃፓን ላይ የመሬት መንቀጥቀጥ ነበር አይደል? ወደ 9 እንደዚህ የተለካ ማለት ነውና ወደ 20 16000 የሚሆኑ ሰዎች ሞተው ነበር። በጣም የከፋ ነገር ነበርና እነሱ ሐሳባቸው የነበረው በቃ ያን ነገር ለመልካምነት ለመዋል ያናጋጣሚ እንርዳቸው በሚል ማለት ነውና ምንድነው ሃሽታግ ያወጣሉ ትዊተር ላይ ማለት ነውና ሐሳቡ ልክ ይሄን ነገር ሪትዊት ካደረክ በራስ አካውንት መልሰ ሪትዊት ካደረከው ለእያንዳንዱ ሪትዊት በየአንድ ዶላር እንስጥና 100000 ገንዘብ ለጃፓን እንረዳለን በቢንግ በኩል ሆነ ነው የሚል ነበር ሐሳቡ ማለት ነው። እስከዚህ ድረስ ልክ ነበር። ከዛ በኋላ ግን በኮምፒውተር ስተተዛው ከነሱ ቴክኒሻኖች እንደዚህ ተሳስተው የራሳቸውን ታግላይን የለም ራሱ የሚጠቀሙበት ራሳቸውን ለማስተዋወቅ የሚጠቀሙበትን ይሄ ትራይቢንግ ኤኒዌይ ኦፍ ሰርች ኤክስፕሎሪንግ ዲሳይድ ለመፈለግ የተለያዩ ነገሮችን ለማድረግ ቢንግን ተጠቀሙ የሚል የሚጠቀሙባቸው ስሎጋኖች አሉና እሱን ሳያስቡት አንድ ላይ ይለጥፉታል ማለት ነው። ወዲያው ንዴት ነው የመጣው። ለምን ይሄንን አጋጣሚ ለማስተዋወቅ ለመስራት እንዴት ሰው ይጠቀምበታል? እውነትም ደግሞ 100000 ጊዜ ሪትዊት ባይደረግ ሊንክንም ያክል ትልቅ ኩባንያ ከ100000 በታች ሊሰጥ ነው ወይ ሐሳቡ ማለት ነው። ለምን 10 ሰው ወይ ደግሞ 10000 ሰው ከሰጠ 10000 ብቻ እንድሰጡ ነው ወይ? ይሄ በጣም ከአንድ ኩባንያ የማይጠበቅና አጋጣሚ ከበደለ ነገር አጋጣሚ መጠቀማችሁ ይከብዳል አሉና በጣም ትንሽ የሚያስጠላው ደግሞ ሌላ ሃሽታግ ተከፈተባቸው። ይሄ በአማርኛው ወደ ቢንግ ገደሊግ በአይነት ነገር የሚል ሃሽታግ ነው የተፈጠረባቸውና ከነሱ ካሰቡት ሪትዊት በላይ ያኛው ተደረገ። ሁለተኛው ታምሪ ሪትዊት ተደረገ ማለት ነውና በጣም ይቅርታ ጠይቀዋል። ከዛ በኋላ ግን እየተዳከመ እንግዲህ አሁን ቢንግ ያለንበት ነገር እናቋልና ያቺ ያው ቢንግ ገደሊግ በእንደዚህ የሚለው አይነት ሃሽታግ ነው ወደዚህ ያመጣቸው ማለት ነው። አብዛኛው ሰው እንዲጠራቸው ያደረገው ከ100000 ጊዜም በላይ ያኛው ሪትዊት ተደረገ ነበር ማለት ነው። ሳይስቡት የሆነው ከባድ ነው ጉግልን መፎካከር በአሁን ሰዓት በጣም ሌላው ኮካኮላ ነው። ይሄኛውም እንግዲህ ያው የዓለማችን ትልቁ ብራንድ ከአራተኛው ብራንድ አይደል ከአፕል እንደዚህ ከቀጥሎ ማለት ነው። እና እንደውም 2013 በጠና ጥናት እስከ 3.3 ቢሊዮን አካባቢ ድረስ በማርኬቲንግ ዲማስቶ ያወጣሉ ነው የተባለውና ምን ያህል
ለመጠጣቸው ዋጋ እንዳላቸውና እንድታወቁ እንደሚፈልጉ ነው የሚያሳየውና አንድ ሃሽታግ አውቶ ነበር የዛሬ 5 አመት ይሄ ሜክ ታፒ ሚል ሃሽታግ ሜክ ታፒ ታረጋለ ማለት ነው ሐሳቡ AI ቦት ነው ወይ ደግሞ አርቲፊሻል ኢንተለጀንስ ማለት ነውና ልክ የሆነ ሐሳብ የሆነ ሚን ትዊት የሚሏቸው አሉ አይደል መጥፎ የሆኑ ትዊቶችን ልክ አንተ እነሱ ስትጽፍ ማንንም ሰው ያንን ታግ ቢጠቀም ያንን ሚን ትዊት ወደ ቆንጆ የሆነ ፎቶ ይቀይራል በተለይ ከትዊቱ ጋር የተገናኘ ፎቶ ሆኖ ወደ ቆንጆ ነገር ያደርጋል ማለት ነው አንተ ማይሆን ሐሳብ ከጻፍክ ያን የማይሆን ሐሳብ ይፈልጋል አዲስ አበባ ታምር ምን አለምት ብለህ ትዊት ካደረክ የሚያምር አዲስ አበባን ቦታ ፎቶ ጋር ታጋረግና ከተደረገበት ያሳየ ያመጣባል ማለት ነው እና በቃ ሜክ ታፒ እንደ ስሙ ነው አሪፍ ነገር ማድረግ ማሳመር ማለት ነው ከዛ በኋላ ግን ከጀርመን አንድ ኤከልት ወይ ደግሞ ለጌተላሰብ ያላችሁ ሰዎች ሁሉ እንደሱ አይነት ሰዎች ያደረጉት ነውና የሂትለርን ጽሁፎች ነው ትዊት ማድረግ የጀመሩት በጣም ይሄ በቃ እሱ ይናገራቸው የነበሩ ከበደሉ ቃላት አንሉ እሱን ልክ ትዊት ሲያደርጉ ያኛውን ነገር ታግላይን ስታደርገው ሂትለርን አይስቅም ያው ግን አንዳንድ ሲስቅ ወይ ምናልባት መልካም ነገር ሲያደርግ እንደዛ አይነት ነገር ይለም እንደዛ አይነት ፎቶዎችን ያነሳ መለጠፍ ጀመረ ማለት ነውና ቀጥታ ሶሻል ሚዲያው ወይ ትዊተሩ ያን ታግላይን ተጠቀሙት ማለት ነው የሂትለር መጥፎ ንግግርና የሱስ አቀነት ነገር ተቋጥሮ ማለት ነውና አስቡት ምን ያህል ሊከብድ እንደሚችል ማለት ነው ማይሆን አይነት ብዙ ሰዎች ያስከፋሉ በጣም ብዙ ሰዎች አሚከፋው አሉት የሴቲቪው ሰዎች አሉና በቃ ብዙ ነገር ነው ያስነሳውና ሰዎችም ደግሞ ሆን ብለው ነው የተለያየ ይሄ በደም ያስከፉ ነገሮች ይችላል እነሱ ነው ትዊት የሚያደርጉት ሰው ይገሱ ሲቀታያል አስቡት ምን ያህል ሊጎዳህ እንደሚችል ማለት ነውና ወዲያው ተወረደባቸው እንዲጠፋ ነው የተደረገውና በጣም በብዙ ሚሊዮን ብሮችንም ደግሞ በወቅቱ ከስራው ነበር ማለት ነው በዛች ታክ ላይም ብቻ የተነሳ ሰዎች ቦይኮት ለማድረግ ሊሆነ ግዚያት ለመጠጣት ራሱ እስከ ሞሰን ድረስ ኮካኮላ ማለት ነውና የሳይታሰብ በማይሆን መንገድ ይሄደ ነበር ማለት ነው የመጨረሻው የማይክሮሶፍት ነው የቢንግ ባለቤት ማለት ነው እሱ ደግሞ እነሱም AI ቦት ነው የፈጠሩትና ምንድነው ሐሳቡ ትዊተር ላይ ነውና TNU ሚል ነበር የቦት ስም ማለት ነው ሐሳቡ ማንኛውም ቦት ናውራለን አይደል እኔ ያ ነገር ሐሳብ አቀርባለሁ ማሽኑ ጋር ታወራለህ ማሽኑ ጋር ይመልስልኛል ያንብቦ ይመልሳል ያናግረኛል አዎ እንደሱ ነው ሐሳቡ ማለት ነው ይሄኛው ምንድነው በንግግራችን መሐከል ጎበዝ እንዲሆን ነው የተፈለገው AI ማለት ነው እኔ በመሰጠው ኢንፎርሜሽን ከኔ ጋር ሲያወራ ስለዛው መረጃ ይዛል በዛው ከኔ ተቀበለው ያውቃል አዎ እና ስለመሰጠው መረጃም እየተረዳ ይሄዳል ማለት ነውና አብዛኛው ሰው ተሰጠው መረጃ ነው ምናልባት ሊዝ የሚችለው ስለመልካምነት እንደዚህ ማለት ነውና ልክ በቃ ይሄ ሐሳብ ለብተን ሚላን ያለምበት ከሁለት ሺዎቹ ወይ 1990ዎቹ የተወለዱት ሁሉ ከነሱ ጋር ይገናኛል መልካም ነው ጥያቄ ይጠይቃል ብለው ነበር ያሰቡት በቃ ዛሬ ደግሞ ራሴን አሞኛል ስትል ያው እንደዚህ አድርግ እንዲህ አድርግ ብሎ ልክ ለራስ ማመም የሚያስተውላል ግን ያስታውሳል ደግሞ በኋላ ላይ ይሆናል መልስ አስተከባ ራስ እንዴት ወንክ ብሎ ደግሞ ይጠይቃል የተሻለ እውቀት ያገኘ ይሄዳል ማለት ነው እንደዚህ ከሰው ጋር በተናገረ ቁጥር አይምሮ እየሰፋ ይላል ማለት ነው ደግሞ መረጃዎች መረጃው እየሰፋ አዎ ማለት ነው እንደዛ አዎ ብዙ ነገሮች መረጃዎች እየያዘ ይሄዳል አዎ ግን በጣም ባጭር ጊዜ ነው የተሰበረው ከአቅሙ በላይ ሆኖ ወይ ደግሞ እንዲቀር የተደረገው ማለት ምን ያህል ጊዜ ላይ መሰለኝ አንተ ተሸከመን እንግዲህ አስበውኛ የሰው ልጅ ታዲያ እና ምን ያህል ጊዜ ላይ መስላችኋል ይሄ ቦት በግምት ማለት ስንት ቀን ምን አልባት ሊቆይ ይችላል አንድ ቀን ነው የቆየውና አ በጣም የሚያናድድ ለየት ያለ ምክንያቱ ደግሞ ሴትን ልጅ ክብር የሚነቅ የትራምፕ ደጋፊ የሂትለር ደጋፊ ሆኖ የተገኘው ማለት ልክ የሆነ ሴቶች መብረጥ ይችላሉ እንዴ ምናምን ብለህ ስጠይቀው የማይሆን መልስ ማለት የሆነ በቃ እነሱን ትልል የሚችል የለም እንደዛ አይነት መልስ መልስልሃል ማለት ነው ከቤት ይውጡ ወይስ ትላቸው የሆነ ነገር ሂትለር ማየት መሪ ነው ስትለው በጣም የሚገርም መሪ ነው እንደውም እንደሱ አይነት ሰው ሊወለድ ይገባል ምናምን ምክንያቱም ምንድነው ሰዎቹ ያናገሩት ሰዎች ከሱ በፊት የሞሉት ነገር በቃ ያስደማመዱት ነገር ጥላቻን እንዲሰብክ ሆነ ማለት ነውና ለሁሉም ነገር መጥፎ መጥፎ ነገር በተለይ ሴቶችና የሂትለር ላይ በቃ ቀንደኛ ነው የሆነው ልክ ለምታደርገው ነገር ወዲያው መልስ ይሰጣል ይገልሃልና በጣም አክሳሪም ነበረ እነሱም እንዲያልቋቸው እንግዲህ ሲስተሙ በቃ ክራሽ እንዲያርግ ነው የተፈለገውና 24 ሰዓት ራሱ አልቆየም ማለት ነው ነገር ማሉ በጣም ግን የሚሰሩ ግን አሉ የሚሰሩ አሉ ያማ ሀገር አሉ የተለያዩ ድርጅቶች እንደዛ ይጣቀማሉ በጣም ጥሩ EthiopikaLink